4500 በላይ ተማሪ ከትምህርት ገበታ ውጭ ማለት ለሀገሪቱም ለትምህርት ሚኒስቴርም ለመንግስትም ጥሩ የሚሆን አይመስለኝም። በተለይ ደግሞ የሙስሊሙ መብት ጉዳዮች ላይ ነክ የሆኑ ነገሮች ላይ ወደኋላ አይልም ሀሩን ሚዲያ እንደሚታወቅ። ይህ ከተማው ላይ እንግዲህ የተለያዩ ኢንተርቪዎችን እየሰራን እያለ ነው በፖሊስ ምክንያቱም ሳናቅ ተይዘን ጉንጭሮ የሚገኝ ፖሊስ ጣቢያ ውስጥ የገባ ነው። ያ እኛ የተለየ ነገር ምንም ኢንቴንሽን ኖሮን አለ እኛም እዛ የምንሰራው የማህበረሰብ ጉዳት ስላለ ያ የማህበረሰብ ጉዳት ትክክለኛው መልኩ እርማት መወሰድ አለበት። ከፍተኛ ወንጀል እንዳደረገ ሰው በመሳሪያ ታጅበን ምናምን እንሄድ ነውና ትንሽ እሱ ይከፋል እንደ ሚዲያ ስታየውና። ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን እንግዲህ ወደ እናንተ የምናደርሰው ከሰሞኑ በተለያዩ ማህበራዊ ሚዲያ ሰምታችኋል ብዬ ተስፋ አደርጋለሁ። ሀሩን ሚዲያ በጉራጌ ዞን እኖር ወረዳ ሄዶ የገጠመው ችግርና እንዲሁም በዛ አካባቢ በተለይ ከተማሪዎች ጋር ተያይዞ ያሉ ጉዳዮችን ወደ እናንተ የምናደርስ ይሆናል። ክቡራን ተመልካቾቻችን አብራችሁን ቆይታችሁ ያሉት መረጃዎች ምንድን ናቸው? ሁነት ውስጥ ምንድን ነው? ሀሩን ሚዲያስ በቦታው ሄዶ ምን ገጠመው የሚለውን እንድትከታተሉ እንጋበዝናችሁ። አብራችሁን ቆየው። መልካም ባህሩ፣ ሰላም አለይኩም። ዋሌይኩም ሰላም ወረህመቱላህ። መልካም እንግዲህ በጉራጌ ዞን እኖር ወረዳ አካባቢ ስላሉት ጉዳዮች ነው የምናወራው። በመጀመሪያ በዛ አካባቢ ከተማሪዎች ጋር ተያይዞ ስለተነሱት ጉዳዮች እናነሳለን ማለት ነው። እንግዲህ ቀዳሚ የምናደርገው በጉራጌ ዞን እኖር ወረዳ ዋና ከተማ በሆነችው ጉንችሬ ከተማ የተፈጠረውን ክስተት ነው። በዚህ ወረዳ ወይም በዚህ ከተማ ጉንችሬ ሁለተኛ ደረጃ ትምህርት ቤት እንግዲህ ሰኔ 14 2014 ላይ ተማሪ ፈተና እየተፈተኑ ባለበት ሰዓት ከኒቃብ ጋር በተያያዘ ፈተና እንዳቋረጡ ነው በአካባቢው ሄደን እንግዲህ መረጃ የደረሰን ማለት ነው። በቅድሚያ እንግዲህ ሀሩን ሚዲያ ወደ ስፍራው ያቀናው በተለያዩ ሁኔታዎች ተማሪዎች በኒቃብ ምክንያት እንዲሁም በሂጃብ ምክንያት ትምህርት እንዳቋረጡ እና በርካታ ተማሪዎች ከትምህርት ገበታ ውጭ እንደሆኑ በተለያዩ ማህበራዊ ሚዲያዎች እንዲሁም ሀሩን ሚዲያ ደግሞ በየቀኑ የሚደርሱ መልእክቶች ሰምተን ነበረ። ይህር ነው እንግዲህ ቦታው ስንደርስም የገጠመን ነገር ከ4000 በላይ የሚሆኑ ተማሪዎች በእኖር ወረዳ በሶስት ትምህርት ቤቶች ጉንችሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ ጋርባዶ እና ትርሆኝ የተባሉ ትምህርት ቤቶች ላይ ትምህርት እንዳቋረጡ በቦታው ስንደርስም ታዝበናል ማለት ነው። እንግዲህ ትምህርት ለማቋረጣቸው ምክንያት የሆነው ሰኔ 14 2014 ቀደም ብዬ እንደገለጽኩት ፈተና እየተፈተኑ ባለበት ሌላ እምነት የሚከተሉ ተማሪዎች ኒቃብ የሚለብሱ ተማሪዎች ከጎናችን ከሆኑ ፈተና እንፈተንም በሚል ሰበብ እንግዲህ ፈተናን ሙሉ በሙሉ እንዲቋረጥ ተደርጓል ማለት ነው። ከዛም የወላጆች ስብሰባ አድርጎ ያለ ስምምነት እንደተበተነም እንዲሁ ለሀሩን ሚዲያ በቦታው ስንደርስ መረጃቸውን የሰጡ የተማሪ ወላጆች ነግረውናል። አጠቃላይ እንግዲህ በጉንችሬ ብቻ እንግዲህ ከ1900 በላይ ተማሪ አለ ማለት ነው ትምህርቱን የሚከታተል ሁለተኛ ደረጃ ትምህርት ቤት ተማሪ ማለት ነው። ነገር ግን ሰኔ 14 2014 ጀምሮ ትምህርታቸው ተቋርጧል። እንዲሁም የ2014 የትምህርት ዘመን ወደ 2015 እንዳልፎ የተደረገው አሰስመንት ከ60% በተማሮት እንደሆነ በሰበሰቡት ውጤት እንደሆነ በስፍራው እንግዲህ ለሀሩን ሚዲያ ቃላቸውን የሰጡ ተማሪዎች ነግረውናል። እነዚህ ተማሪዎች እስካሁን የ2014 ውጤታቸውን እንደማያውቁና ደረጃቸውንም እንዲሁ የክላስ ደረጃቸውን ማለት ነው እንደማያውቁ በምን መንገድ እንዳለፉ አሰስመንት ነው ያለፋችሁት ከመባሉ ባሻገር ሌላ የሚያውቁት ነገር እንደሌለ ነው የገለጹልን። ይህ ሆኖ እንግዲህ 2015 ደግሞ ምዝገባ ሲካሄድ አሁንም ኒቃብ ለብሳችሁ ወደ ግቢው አትገቡም በሚል በዘበኞች እንደተከለከሉ ነው ሙስሊም ተማሪዎች የገለጹት። በዚህ ምክንያት እንግዲህ በ2015 ትምህርት ምዝገባ ሳይካሄድ ቀርቷል። አጠቃላይ ተማሪዎች ጥቂት ቀናቶችን ከተማሩ በኋላ የ2015 ትምህርት እንዲሁ በጉንችሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ማለት ነው እንዲቋረጥ ተደርጓል። ይህን ተያይዞም በሌሎች ሶስት ትምህርት ቤቶችም ጉንችሬን ጨምሮ ተቋርጧል ማለት ነው። አጠቃላይ እንግዲህ ከ4500 በላይ በጉራጌ ዞን እኖር ወረዳ አሁን ላይ ከትምህርት ገበታ ውጭ ሆኖ ይገኛል። ምናልባት ባህሩ ተጨማሪ ሀሳብ ካለ በዚህ ጉዳይ ላይ። ብስሚላህ እንግዲህ ከማል አጠቃላይ ከመጀመሪያ ጀምሮ ያለው ሁኔታ ለማስረዳት ጥረት አድርጓል። ያው ሂደቱ ከማል በደንብ ብሪፍ አድርጎታል። ተጨማሪ ብዬ ማስበው ምንድን ነው ያው እንደ ሀሩን ሚዲያ የሚሰራባቸው ስራዎች በተለይ እንደዚህ የማህበረሰብ ጉዳዮች ላይ ትኩረት አድርጎ በሰፊው ይሰራል እና ይህ እንደዚህ አይነት እንደዚህ ተመሳሳይ የሆኑ ችግሮችን ብዙ ጊዜ ቦታው ላይ በመሄድ እንደዚህ አይነት ትላልቅ ዘገባዎችን ይሰራል። በተለይ ደግሞ የሙስሊሙ መብት ጉዳዮች ላይ ነክ የሆኑ ነገሮች ላይ ወደኋላ አይልም ሀሩን ሚዲያ እንደሚታወቀው እና ከዛ አንጻር ነው ይሄ በጣም ጉዳዩ ከባድ ጉዳይ ነው።
መማር ማስተማር ሂደቱ ላይ ተማሪዎች ሸሪዓዊ ሁኔታቸውን ጠብቀው መማር ማይችሉበት ሁኔታዎች እንደተፈጠረ የተለያዩ መረጃ ስናገኝ ጊዜ እንዴ ከዚህ በበለጠ ምን ጉዳይ አለ ብለን ተነስተን ይሄድ ነውና እዛ እንደሄድን ያው ያሉ መረጃዎችን በደንብ ለማየት ሞክረናል። ጉዳዩ በጣም ረዘም ያለ ጊዜ የፈጀ ነው ማለት ባለፈው ዓመት ሰኔ 14 2014 ጀምሮ ጉዳዩ የተፈጠረ ጉዳይ ነው። እስካሁን ግን ኦልሞስት መፍትሄ አላገኘምና አካባቢ ላይ አመራሩም ምን እየተሰራ እንደሆነ የትውፊት ማህበረሰቡ ምን እየሰራ እንደሆነ ለእኛ ራሳችን በጣም ግራ ነው ያጋባንና ይህን ያህል ጊዜ ተማሪዎች ከትምህርት ገበታ ላይ መራቅ ከባድ ነው፣ እንደ ሀገርም ከባድ ነው ብለን ነው የምናስበውና በተለይ 12ኛ ክፍል ተፈታኞች አሉ እያሳሰበን ያለው 12ኛ ክፍል ተፈታኞች አሉ እና እነዚህ 12ኛ ክፍል ተፈታኞች ግንቦት ላይ አይ ቲንክ እስኬጁል ተደርጓል መሰለኝ ሀገር አቀፍ ፈተና ማለት ነው። እዚህ ፈተና ላይ እንዴት ነው ሊዘጋጁ የሚችሉት? ባለፈው ዓመት ፋይናል ፈተናም ያለፉበት መንገድም ራሱ ትክክለኛ ፕሮሲጀሩ ባልጠበቀ መልኩ ኢቨን ጥያቄ ያስነሳል። አንድ ትምህርት ቤት ሁለተኛ ሴሚስተር ፈተና ወይ ደግሞ የሁለተኛ መንፈቅ ዓመት ፈተና ወደ የሚቀጥለው ዓመት ማለፊያ ፈተና ሳይሰጥ ማለፉ ያ እንዲያልፉ የተደረገበት መንገድ ራሱ አጠያያቂ ነው። ማለት አንድ ትምህርት ተቋም ተማሪዎችን ከ60% አሰስመንት የወሰዱትን ወደ 100% የሚቀይርበት መንገድ ሁኔታዎች ራሱ አሉ። አይ ቲንክ መስፈርት አለ በትምህርት ሁኔታ በትምህርት ክህትል ውስጥ አንድ ትምህርት ቤት ፈተና አጥፎ የሚሄድባቸው ቅድመ ሁኔታዎች አሉ። ያ ራሱ አስገዳጅ ሁኔታ በሌለበት ሁኔታ ይመስለኛል ተማሪዎችን እዛ የተደረጉት። እሱ አልፎ ተርፎ ደግሞ ችግሩ ያኔም ሳይቀረፍ ክረምትም አለፈ፣ ትምህርት ተጀመረ፣ ትምህርትም መጀመሪያ ሰዓት ደረሰ፣ አሁንም መፍትሄ እያገኘ አይደለም እና እንዳልኩም 12ኛ ክፍል ያሉ ተማሪዎች ኦልሞስት 4 ወር 3 ወር ወይ 6 ወር ምናምን ቢቀራቸው ነው እና እነዚህ ልጆች ከሌላ አገር አቀፍ ከሆኑ ተማሪዎች ጋር እንዴት ነው ኮምፒት የሚያደርጉት? በጣም ከፍተኛ ጋፕ እየተፈጠረ ነው። እነሱም አልፎ ተርፎ ደግሞ ከእነሱም በታች ያሉት ደግሞ ይህን ያህል ጊዜ በጣም ዲፕሬሽን ውስጥ አሉ። ከአካባቢ ለቆ የመሄድ ነገር አለ፣ ሌላ ስራ ውስጥ የመግባት ጉዳዮች አሉ እና ትንሽ ተጽዕኖ በጣም ከፍ ያለ ነው። ይሄ ምልህ ያው ከማል በደንብ ስለሚያውቅ ነው። ጉዳዩ በሙስሊም ተማሪዎች ላይ ብቻ አይደለም ይሄ ነገር እየተፈጠረ ያለው አጠቃላይ እዛ አካባቢ ባሉ በሁሉም እምነት ተከታዮች አጠቃላይ ቶታሊ ትምህርት ቤቱ ተዘግቷል። ስለዚህ እንደ ማህበረሰብ ነው እዛ ጉዳቱ ያለው፣ ሁሉ የሁሉ ማህበረሰብ ጉዳት ነው እና ይሄ ጉዳት ይሄ ነገር አንደኛ የአካባቢው አስተዳደር፣ የአካባቢው ማህበረሰብ ወላጆች፣ የሁሉም እምነት ወላጆች ተሰብስበው ይሄ መፍትሄ ሊበጅለት የሚገባ ጉዳይ ሆኖ ረጅም ጊዜ ቆይቷል። ሂደቱ በጣም ከባድ ነው። ትንሽ እንደ ሀገርም ትንሽ ከባድ ነገር ነው እና ይሄን አሳስቦ ነው ተነስተን ይሄድ ነው። መረጃዎች በደንብ ሰብስበን ያለው ነገር አይተን ነው ስራዎች ስንሰራ የነበረው። መልካም እንግዲህ ሀሩን ሚዲያ ምን ገጠመው የሚለው ነው ሌላው የምንመለከተው። ሀሩን ሚዲያ እንግዲህ ከስፍራው ቀደም ብለን እንደነገርናቸው የተለያዩ መረጃዎችን ከሰበሰብን በኋላ ወደ ቦታው አቀናን፣ ያለውን ችግር በቦታው ተገኝቶ ለማጣራት ማለት ነው። ቅዳሜ ቀን ነው የሄድነው። እሁድ ቀን እንግዲህ ተማሪዎችን እና የተማሪ ወላጆችን ለማናገር ሞክረናል። ከዛ በአሻገር እንግዲህ እሁድ ቀን የመንግስት መስሪያ ቤቶች ዝግ ስለሆኑ ነው የተማሪ ወላጆችን ለማናገር የተገደድ ነው ማለት ነው። ሰኞ ዕለት ያደረግነው ምንድን ነው የወረዳው አስተዳደር የሆኑትን አቶ ያዕቆብን እና የከተማው ጉንችሬ ከተማ ከንቲባ የሆኑትን አቶ አብዱረዛቅ እንዲሁ አናገርን ማለት ነው። አቶ አብድልቃድርን አናገርን ማለት ነው። ከዛ ያደረግነው ምንድን ነው የትምህርት ቤቱን አስተዳደር እንዲሁም የትምህርት መምሪያ ኃላፊ የሆኑ ሰዎችን ለማናገር ጥረት አድርገናል። የትምህርት መምሪያ ኃላፊ የሆኑትን እንዲሁ ተሳክቶልን አናግረናል። የትምህርት ቤቱ ርዕሰ መምህር ጉንችሬ ማለት ነው ከሰዓት ቀጥረውን እያለ ነው እንግዲህ የተማሪ ወላጆችን፣ የወረዳውን አስተዳደር፣ የከተማውን ከንቲባ እና በጉንችሬ አጠቃላይ ሁለተኛ ደረጃ ትምህርት ቤትና ጋርባዶ የተሰኙ ትምህርት ቤቶች ተማሪዎችን እንዲሁ ማናገር ችለናል ማለት ነው። የርዕሰ መምህሩን ቀጠሮ ማክሰኞ ዕለት ከሰዓት ቀጠሮ ይዘን ከተማው ላይ እንግዲህ የተለያዩ ኢንተርቪዎችን እየሰራን እያለ ነው በፖሊስ ምክንያቱም ሳናቅ ተይዘን ጉንችሬ የሚገኝ ፖሊስ ጣቢያ ውስጥ የገባ ነው። እዛም እንግዲህ ከአራት ሰዓት እስከ 10 ሰዓት የሚሆን ከታሰርን በኋላ ወደ ወልቂጤ እንድንመጣ ተደርገናል ማለት ነው። እንግዲህ በወልቂጤ ቆይታችንም ሚሞሪያችንን አጠቃላይ የካሜራ እቃዎቻችንን ቀምተው ለ3 ቀናት እዛ አቆይተውናል ማለት እቃዎቻችንን። እኛ የዛን ሁለት ምሽት ነው የተለቀቅ ነው። እንግዲህ ይሄን ይመስላል በቦታው ያለው መረጃ። እንግዲህ አጠቃላይ 12ኛ ክፍሎች በጉንችሬ ብቻ ከ450 በላይ ተማሪዎች አሉ። በጉንችሬ አጠቃላይ ደረጃ ትምህርት ቤት ብቻ የ12ኛ ክፍል የሚወስዱ ተማሪዎች 450 በላይ እንደሆኑ እንግዲህ በስፍራው ተገኝተን መረጃውን አግኝተናል። ባህሩ፣ አንተም እንዳልከው እንግዲህ የ12ኛ ክፍል ፈተና አገር አቀፍ ነው። ዘንድሮ ደግሞ ከሌላው ለየት ባለ ሁኔታ የሚሰጠው ግንቦት ላይ ነው። ግንቦት ደግሞ የቀሩት እንግዲህ የተወሰኑ ወራቶች ናቸው። በነገራችን ላይ ያሳለፍነው ዓመት 2014
በጉንችሪ የተፈተኑ ተማሪዎች ማለትም የጉንችሪ 12ኛ ክፍል ተማሪዎች ሙሉ ፈተና ሳይፈተኑ ነው ኢንትራንስ የወሰዱት ማለት ነው። እንግዲህ በወልቂጤ ዩኒቨርሲቲ ነው ኢንትራንስ የወሰዱት። እዛ ኢንትራንስ ሲወስዱም ኒቃብ ለብሰው ነው የወሰዱት። እነሱም ተማሪዎች እንዳሉት ማንም የከለከላቸው አካል እንደሌለ፣ ይህ በትምህርት ቤቶቹ ለምን መከልከል እንደፈለገ፣ እንዲሁም አጠቃላይ እንግዲህ አሁን ትምህርት ተቋርጦ ያለው በሁሉም ማህበረሰብ ውስጥ ነው። ማለትም አጠቃላይ ሙሉ ትምህርት ቤቶቹ ዝጎች ናቸው። ምናልባት ዛሬ የተከፈተ አንድ ትምህርት ቤት እንዳለ ሰምተናል፣ ወደኋላ የምንለው ይሆናል። ዋናው ነገር እንግዲህ የሀገር ሽማግሌዎችን ሞክረዋል፣ ጥረት አድርገዋል። እንግዲህ የከተማ አስተዳደሩም ሞክር ያለው ነው የሚለው፣ ጥረት እያረኩ ነው ነው የሚለው እኛ ስንጠይቃቸው፣ እንዲሁም የወረዳው አስተዳደር ነገር ግን 4500 በላይ ተማሪ ከትምህርት ገበታ ውጭ ማለት ለሀገሪቱም ለትምህርት ሚኒስቴርም ለመንግስትም ጥሩ የሚሆን አይመስለኝም። እንግዲህ አንድ ወጣት ስራ ሲፈታ ምን ያክል ወደ መንግስት ሌላ ተጽዕኖ እንደሚያመጣ እና ሌላ የሀገር ጫና እንደሚሆን ማሰብ አይከብድም። መፍትሄ ለመስጠት እንግዲህ የፌዴራል ተቋማቶችም የትምህርት ተቋማቶችም ትኩረት ሊያደርጉበት ይገባል ነው የምለው። ልክ ነህ። ምናልባት የሂደቱን በተመለከተ እኛ ይህን ስራ ስንሰራ የወረዳው አስተዳደር አናግረናል። የወረዳው ዋናው የከተማው ዋናው መቀመጫው የጉንጅሬ ከተማ ከንቲባ አናግረናል። እንደ ፕሮሲጀር ካየነው አይ ቲንክ እነዚህ ሰዎች እኛን እዛ ከተማ ላይ ይህን ስራ እየሰራ እንደሆነ ይህን መረጃ ለማህበረሰብ ለማድረስ እዛ አካባቢ ኢንተርቪው እያደረግን እየሰራ እንደሆነ ያውቃሉ። ማለት የከተማ አስተዳደር ያውቃል፣ የወረዳው ዋና አስተዳደር ያውቃል። በእነሱ እነሱ ራሱ በደንብ አናግረን ሀሳብ ሁሉ ሰጥተውናል። ዳይሬክት በካሜራ በሀሳብ ባይሰጡንም ማን ማን ማናገር እንዳለብን የሚለው ራሱ ዳይሬክሽን ሁሉ እየሰጡን ነው። እና የከተማው አስተዳደር እያወቀ የወረዳው አስተዳደር እያወቀ በኋላ ላይ ጭራሽ እንደ ወንጀለኛ እኛ በዛ መልኩ ትንሽ መቸገር አልነበረብንም። እኛ ደቡብ ብቻ አይደለም የሄድ ነው፣ አማራ ክልል እንሄዳለን፣ አፋር፣ ኦሮሚያ፣ ሶማሌ፣ የተለያየ ክልል ስራ ሄደን ሰርተናል። እኛ ለሚመለከተው አካል ብለን ለደቡብ ክልል ለጉራጌ ዞን ለጉንችሬ ወረዳ ብለን ለሚመለከተው አካል የሚል ደብዳቤ ይዘን ሄድ ነው። ኢቨን ያን ደብዳቤ ይዘንም በሄድበት ሁኔታ ላይ ነው እንደዚህ አይነት መገላታት የደረሰብን እና ትንሽ ሂደቱ ቆንጆ አልነበረም። ማለት እንደ ሚዲያ እኛ የተለየ ነገር ምንም ኢንቴንሽን ኖሮን አለ እኛም እዛ የምንሰራው የማህበረሰብ ጉዳት ስላለ ያ የማህበረሰብ ጉዳት ትክክለኛው መልኩ እርማት መወሰድ አለበት ወይ ደግሞ መረጃው ማድረስ አለብን ብለን አስበን ሄድ ነው እና በዛ መልኩ እኛ ትንሽ መቸገራችን ትንሽ ደስተኛ የሚያደርግ አር ኮንፈርት የሚሰጥ አልነበረም። አታ እስር ቤት መግባት፣ መታሰር፣ እቃ መወሰድ፣ ያ ሁሉ መሆን አልነበረበትም። እኛ ማለት አትሊስት እኳ ከተጠራጠሩ መረጃውን አይተው መረጃው በጣም ሌላ ከሄድንበት ዓላማ ውጭ ሌላ የሰራነው ነገር ቢኖር አይተው ሁሉ ማስተናገድ ቀለል አድርገው ማስተናገድ ይችሉ ነበር። ያ ሁሉ አልሆነም። ይባስ ብሎ ከወረዳው ወደ ዞን ተወስደን በጣም የሆነ ልክ ከፍተኛ ወንጀል እንዳደረገ ሰው በመሳሪያ ታጅበን ምናምን እንሄድ ነውና ትንሽ እሱ ይከፋል እንደ ሚዲያ ስታየውና የተለያዩ ክልሎች ላይ ሄደን ስንሰራ እንደውም ብዙ ከቨሬጅ ነው የምናገኘው፣ ጥበቃ ነው የሚደረግልን። ሀሩን ሚዲያ ብዙ ቦታ ላይ ሄደው ሰርቷል። ይህም ፕሮሲጀር ጠብቀን እዛም ሄደን ይሰራል። የተለየ ነገር ምናምን ያደረግነው ነገር የለም። ጉዳዩ ላይ እንዳልከውም በጣም አስከፊ ነው። ማለት አካባቢው ላይ ያለው ነባራዊ ሁኔታ ትንሽ አሳሳቢ ነገሮች አሉ። በጣም ነው የሚያሳስበው አካባቢ ላይ በተለይ ጉንችሬ ሁለተኛ ደረጃ እና በጉንችሬ ዙሪያ ያሉ ነገሮች ትንሽ እንደ ሚዲያ ስናየው እኛም እንደ ትዝብት እንደ ፐርሰናል የሆነ ነገር ስናይ አሳሳቢ ሁኔታዎች ነው ያሉት። አላህ ራሱ ገር ያደርገው እንጂ ማህበረሰቡ ትንሽ ቆንጆ መቀራረብ ላይ አይደለም ያለው። ሁሉም የራሱን ጥግ ይዞ ነው እየተንቀሳቀሰ ያለው እና በዚህ መልኩ መፍትሄ አይገኝም። ማለት ማህበረሰብ ያ ማህበረሰብ ቀድሞ አብሮ የነበረ አብሮ የተዋለደ ብዙ ነገር ያደረገ ማህበረሰብ ነው። ብዙ ማህበራዊ ኩነቶች አንድ ላይ ያሳለፈ ማህበረሰብ ነው። ያ ትምህርት ቤት በጋራ ሲጠቀምበት የነበረ ትምህርት ቤት ነው። በዛ ሁኔታ ላይ እያለ አሁን ላይ ምናልባት የተወሰኑ የፖለቲካ ጥቅም ይሁን ይሁን አናውቅም፣ እኛ ከኋላ ብዙ ነገር ሊኖረው ይችላል። ያ ታሳቢ ተደርጎ በሚሰሩ ነገሮች ላይ ትምህርት ቤቱን በጋራ አልጠቀምም ወይ ደግሞ የአንዱ መብት አላከብርም ብሎ በዚህ ደረጃ ነገሮች በጣም ጥግ ድረስ መሄድ አግባብ አይደለም። ማህበረሰቡ በጣም መረጋጋት አለበት። በሰከነ መልኩ ጉዳዩ ማየት አለበት፣ መቀራረብ አለበት፣ ማውራት አለበት። ችግሩ ምንድነው? የችግሩ ምንጭ የት ጋ ነው ብሎ መፈለግ አለበት። አስተዳደሩ ልክ እንደዚሁ አስተዳደሩ በደንብ ግልጽ ሆኖ ይሄ ሳይድ ሳያደርግ ይሄ ጠየቀው ጥያቄ አግባባዊ ነው አይደለም፣ የህግ ማዕቀፉን እኮ ማየት ነው።
የህግ ማዕቀፉን አይቶ ይሄ ነገር ይከለክላል አይከለክልም ብሎ በጣም በተወሰኑ ውይይቶች ሊፈታ የሚችል ችግር ብዬ ነው የማስበው። አንደኛ ማህበረሰቡ ላይ መቀራረብ ያስፈልጋል። ይሄ በጥላቻ መተያየቱ መቅረት መቻል አለበት። ቅርብ ሆኖ ጉዳዩን አይቶ አብሮ የሚኖር ማህበረሰብ ነው። ይሄ ማህበረሰብ ነው ነገ ከነገ ወዲያ አብሮ ብዙ ወደፊት ማህበራዊ ህይወቱን የሚዘልቀው ማለት ነው። ስለዚህ የማህበረሰቡ አለመቀራረብ አንድ ትልቅ ችግር ነው። ያ መቀራረብ፣ ያ መምጣት፣ ያ ወደ አንድነት መምጣት መቻል አለበት። አስተዳደሩም ደግሞ ይሄ ሳይድ ሳያደርግ በቃ ባላንስ በሆነ መልኩ ለሁሉም ማህበረሰብ እኩል መብት በሰጠ መልኩ እነዚህ ከዛ በፊት ኒቃብ ጅልባብ ሲለብሱ የሚማሩ የነበሩ ቀድሞ የነበሩ ተማሪዎች ቀድሞ ያልተነሳ ኢሹ ከብዙ ጊዜ ቆይታ በኋላ በዛውም የአመቱ ትምህርት መዝጊያ ላይ ልክ ወር ወይ ሁለት ሳምንት ሲቀረው ፋይናል ኤግዛም በዚህ ሰዓት ችግሩን አስነስቶ ሌላ ችግር ውስጥ መበጣበጥ ውስጥ መግባት መሆን አልነበረበትም። ስለዚህ አስተዳደሩ ይሄ ነገር ከስር መሰረቱ አግባባዊና አግባባዊ አይደለም ብሎ ማህበረሰቡን አወያይተው ወደ አንድ መጥቶ መፍትሄ ሊበጅለት የሚገባ ጉዳይ ነው። የእኛ ኦልሬዲ መንገላታት፣ የእኛ መቸገር ከባድ ነበር። አልፈነዋል። እንግዲህ ምንም ይሄናል በተጨባጭ መጥፎ ነገር ባንሰራ ማለት ነው፣ ለማህበረሰቡ ለመስራት ብንሄድም ማለት ነው። ሪያሊቲው ያ ነበር። የትምህርት ቤቱም አስተዳደሩ ማህበረሰቡ ግን በዚህ ጉዳይ ላይ በደንብ ተቀራርቦ መስራት አለባቸው ብዬ አስባለሁ። እንግዲህ ምናልባት የተለያየ ፖለቲካ ፍላጎት ያላቸው ሰዎች እዛ አካባቢ ሊኖሩ ይችላሉ። ነገር ግን ደግሞ የፖለቲካ ፍላጎታቸውን እንግዲህ በተማሪዎች ደጀን ሆኖ የነገ ተስፋቸውን ማጨለም አግባብ አይመስለኝም። እንግዲህ በጉንችሬ የሚሆን በሌሎች ትምህርት ቤቶች ኒቃብ ሲለበስ የነበረና አሁንም ያለ እንግዲህ ኒቃብ የለበሱ ተምረው ዩኒቨርሲቲ የገቡ ተማሪዎች እኛ ስፍራው ሄደን እንዳረጋገጥ ነው ዩኒቨርሲቲ ገብተው በጥሩ ሜዲካል ለምሳሌ ጥቁር አንበሳ ስፔሻሊስት ያደረጉ ተማሪዎች ሁሉ እንዳሉ ኒቃብ ለብሰው ከዛ አካባቢ የወጡ ልጆች ማለት ነው እኛ አረጋግጠናል። እና ትላንት የተለበሰ ወይም ትላንት የተጀመረ ወይም ዛሬ የተጀመረ ነገር አይደለም ኒቃብ መልበስ። ይህ እንደ መላ ሀገሪቱ የተፈቀደና እየተለበሰ ያለም ነው። በዛው በጉራጌ ዞን እንኳን በጉንጭ ማን ነው በኖሮ ወረዳ የተለያዩ ቦታዎች ላይ ኒቃብ እየተለበሰ እየተማሩ ይገኛሉ ተማሪዎች። እና እንግዲህ የፖለቲካ ፍላጎት ያላቸው ሰዎች ምናልባት ሌላ የፖለቲካ መንገድ ይፈልጉና ከተማሪዎች ላይ እጃቸውን ቢያነሱ መልካም ነው። ማህበረሰቡም ይህን ተረድቶ እንግዲህ ተቀራርቦ እርስ በርስ ተወያይተው የተለያዩ የሽምግልና ስርዓቶች እንዲሁም የተለያዩ ባህላዊ ስነስርዓቶች አሉት ጉራጌ ራሱ የሆኑና በዛ መንገድ መሞከሩ አግባብ ነው ብዬ ነው የማስበው። ከዚህ በፊት የተለያዩ መንገዶችን ጥረዋል፣ አልጣሩም አንልም። እንግዲህ በሽምግልና ሞክረዋል፣ ከከተማ አስተዳደሩ ጋርም የተለያዩ ውይይቶችን አድርገዋል። እነዚ ጥሩ ጅምር ናቸው። አሁንም እነዛን አጠናክሩ ተማሪዎች ወደ ትምህርት ገበታቸው የሚመለሱበትን መንገድ መፈለጉ አግባብ ነው። ምክንያቱም 12 ክፍሎች ጊዜያቸው እየሄደባቸው ነው። አልተማራችሁም እና አትፈተኑም ማለትም እንጠብቃቸው አይላቸውም መንግስት። እንግዲህ አንድ አካባቢ ተቋረጠ ትምህርት ብሎ ትኩረት ሊሰጠውና ተማሪዎች ወደ ትምህርት ገበታቸው የሚመለሱበትን መንገድ መፈለግ የሁሉም ባለድርሻ አካላት ከፌዴራል ጀምሮ እስከ ክልል፣ ወረዳ፣ ዞን እያለ ማለት ነው ሁሉም ባለድርሻ አካላት ሊሆን ይገባል ብዬ ነው የማስበው። ሌላው እንግዲህ መልካሙ ዜና ዛሬ ትርሆኝ የተሰኘ ትምህርት ቤት ተዘግቶ ከነበረው ሶስቱ ትምህርት ቤቶች ትርሆኝ ዛሬ ትምህርት እንደጀመረ ሰምተናል። እንግዲህ በውይይት ጥሩ ደረጃ ላይ ደርሰው ነው እንግዲህ ያው ኒቃብ ለብሰው እንዲለበስ ተፈቅዶ ትርሆኝ ሁለተኛ ደረጃ ትምህርት ቤት የሚማሩ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ተፈቅዷል። ጉንችሬና ጋርባዶ ገና አልተከፈቱም፣ ይከፈታሉ ብለን ተስፋ እናደርጋለን። የኛም ጥረት እንግዲህ ሚዲያችንም እዛ ድረስ ሄደን የተለያዩ ችግሮች ያጋጠሙንም ይህንኑ ችግር ለሚመለከተው አካል ለማድረስ እና መፍትሄ እንዲያገኝ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ለማድረግ ስንጥር ነው። ይህን ይመስላል። ባህሩ ልክ ነህ። ምናልባት ተጨማሪ ነገር ማለት የምፈልገው እዛ አካባቢ ላይ ያለው ቴንሽን ከባድ ነው። በጣም ከፍተኛ ውጥረት አለ። ያን ውጥረት ደግሞ የመጀመሪያው መፍትሄ የሚመጣው ከማህበረሰቡ ከራሱ ነው። ማህበረሰቡ ቅድም እንዳልኩት መቀራረብ መቻል አለበት። ከዛ አልፎ ተርፎ ግን የአካባቢው አስተዳደር፣ ከዛ አልፎ ተርፎ ይሄ ጉዳይ በዚህ በአካባቢ አስተዳደር ብቻ የሚፈታ አይመስለኝም። በፌዴራል ደረጃ መታየትም ያለበት ጉዳይ ይመስለኛል። እዛ ጋር አምስት ሰው ሶስት ሰው የሆነ ነገር ሆነ ሲባል ያኔ ሩጫ በይ ከፌዴራል ያሉ ተቋማቶች ሁሉ ወደዛ ሩጫ ከሚደረግ አሁኑኑ በፌዴራል ደረጃ ጉዳዩ ታይቶ ትምህርት ሚኒስትር አለ፣ ፌዴራል ስብና ጉዳይ አለ። ይሄ ጉዳይ በደንብ አቴንሽን መስጠት ይኖርባቸዋል። በጣም ትኩረት መስጠት ይኖርባቸዋል የሆነ ችግር ከመፈጠሩ በፊት ማለት ነው። ስለዚህ የማህበረሰቡ ተቀራርቦ ማውራት አለ፣ የቅርብ ያሉ አስተዳደሮች በዚህ ስራ ላይ መስራት አለባቸው። ከዛ አልፎ ተርፎ ግን ፌዴራል ላይ ያሉ አካላቶችም በደንብ በዚህ ጉዳይ ለመስራት አለባቸው። እኛም ኢንሻላህ
سومونو ودنسو أكلاتن نيلان لين ميها سبوا لنا بفيدرال درجال بتري تون مينستر سلمنا قديم هي ملك كتول كتاي ملك كتول هي قديم ما تقول دوب يدوب مجلس هي قديم كتاي ملك كتول نا نزي أكلاتوش بكربت بجارة زكالو أسرة درجة هناو عفت أي ملاش يجبوا عفت أي ملاش ليست أو أمس كنت لي درجة بتي ميكا بقديم سأزي لنا قال كنا قديم يبال أرلم يعني أبو قديم بتعم لمفتي المثل اللي سطوا ميتشل قديم هنا بتعم كراكاري هون أرلم كده ما أنت نالكم ليروش بتعم روش لاي بيزار جو يتوصلوا أكلاتوش متى كم يعلم على رقم ليون شال هنا قال يون يعلم ما أتوقع كابي لا يتنش بكل انت ياكي ليلا سميت يعلم بتعم كابي نو يعني أنا قال سلالة أكابي لاي يا حساب سلالة من أبغى حسابون دايفرت لما رجيم ميتا كم أكل إنو رالنا ما هبر سوي هين مردات مشار لبت كمان بلاي عندك كابي أكابي لاي بتفترو غراغي كده ماري سو هاي يا تنش مينس بتاع كابي نو بزوهانو يغراغي ما هبر سب كاركترو من دونه نقدلاي نزاي سرالينو تكرت ميا رجوا يا يتماري إلا ماتي تمار هاي إلا ماتي سايحون ببزات نقدلاي ميا تكرونا النزي ياهون تمرت بزيد درجة سكورت كارمونم عنستني أي تمر هاي اللي بتقول تلاي هي نزين شكر صفاتنا مو كل ولا يعلو نجار وزون ولا يعلو شكر هي تبغى باصنا مين ما تقولنا لا تمرتوا بتأم تقول مثلا على باتشوا ما بر زكاة يعلو إيل توشم بيهونو بس يقول تلاي لا تمرتي تو جودات تمرتي تو لاندور لو تلو سوستور ويدا مو مكوارد مني هل كبار نو ترتوا يا كابيو موران بالست أنات ما استرادروج نا في درلا لو أكلاتوش أن لا بتأمره هونو كما هبرسوا قا أكراربو تلو وصاني لستة ميجا بقودين هي بتأم تلك وصاني تلك أنت ميفعل لك عارلا بتأم جلس يهونه يمبت تيجي كني تنسوا يمبت تيجي مجلس مستأثر بتأم كلال نجارنا يندني دنيا حسب دم الرداو ليروش كومPLEX وتشوس تبعي جونو رومات آه ده ما أدرس نجارات لا بس كام سيلبسو ينبرو ተማሮችም እንግዲህ ኛ ቃለ መጠይቅም ላይ ስናረግላቸው እንዳሉት ከሌሎች እምነቶች ጋር አህትማማቸው እንደማማቸው ነው ደብተር ስክሪፕቶ እየተዋሱ ምግባ እንደየበሉ እንደተማሩ ነው እንግዲህ የገለጹልንና እስከዛሬም ሲለብሶ የነበረው ነው የጠየቁትም ያንኑ ነው ለምን እንከለከላለን ነው እስካሁን ስናረገው የነበረ አዲስ ነገር ያልሆነ ስለሆነ ይፈቀድልና ያሉት ይሄንን መፍቀድ ደግሞ መብታቸው ማስፈቀድ መብታቸው ነው እንግዲህ ፌደራል ትምህርት ሚኒስቴርም ጉዳዩ ላይ ትኩረት ያደርግበታል ብለን ተስፋ እናደርጋለን እንግዲህ ክብራን ተመልካቾቻችን በስፍራው ሄደን ቃለ መጠይቅ አድርገንባችሁ ተላዩ አካላትን ያነጋገርንበት ሚሞሪ በጉራጌ ዞን ፖሊስ መምሪያ ኃላፊዎች ስለተወረሰ መረጃ ሙሉ ቃለ መጠይቁን ወደናንተ ማድረስ አልቻልንም ነገር ግን እንግዲህ በሂደት የሚለቀቀው ነው ተጨማሪ መረጃዎችን እስከ ፌደራል ድረስ ሂደን አጣርተን ወደናንተ የምናደርስ ይሆናል ለዛሬ ግን የነበረን ፕሮግራም የነበረን ቆይታ ይሄን ይመስል ነበር ስለተከታተላችሁን ከልብ እናመሰግናለን ክብራን ተመልካቾቻችን ሰላም ለሀገራችን ወሰላሙ አለይኩም ወራህመቱላሂ ወበረካቱ